ከሌቦች ስልክ እየገዙ መልሰው በሚሸጡ ግለሰቦች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል የአራዳ ክፍለ ከተማ ፖሊስ መምሪያ ገለጸ የተሰረቁ የሞባይል ስልኮችንም ይዞ ምርመራ እያጣራ ይገኛል ረዳሳጅን ፍጹም በቀለ ከሌቦች ጋር ግንኙነት በመፍጠር በህጋዊ ንግድ ሽፋን የተሰረቁ ስልኮችን እየገዙ ይሸጣሉ በተባሉ የሞባይል ስልክ ጥገና ቤቶች ላይ ብርበራ በማድረግ የተለያዩ ስልኮችን ከነተጠርጣሪዎቹ በቁጥጥር ስር ማዋሉን የአራዳ ክፍለ ከተማ ፖሊስ ማምሪያ አስታውቋል በክፍለ ከተማው ወረዳ ሁለት ልዩ ቦታው ሀብተ ጊዮርጊስ ድልድይ ተብሎ በሚጠራው አካባቢ በህጋዊ ንግድ ፍቃድ የሞባይል ጥገና የሚሰራ አንድ ግለሰብ ከሌቦች ጋር ግንኙነት በመፍጠር የተሰረቁ ስልኮችን እየገዛ እንደሚሸጥ ከህዝብ በደረሰ ጥቆማና ፖሊስ ባደረገው ክትትል ከተለያዩ ስልኮች ጋር በቁጥጥር ስር መዋሉን የጉዳዩ መርማሪ ዋና ሳጅን ወታንጎ ወጋ ተናግረዋል በብርሱ ጥቆማ መሰረት የክቲትል አባሎች ብርቱ ክትትል በማድረግ የፍርድ ቤት ትዛዝ በማውጣት ቤቱን ስንበረብር ማለትም የጥና ሞባይል የጥገና ቤቱን ስንበረብር የተለያዩ ከተለያዩ ግለሰቦች የተሰረቁ ስልኮች ታብሌቶች ብዛት 14 ታብሌትና የተለያዩ ስልቀፎች 15 የተያዙ በመሆኑና ስልኮቹም በራዳ ክፍለ ከተማ ፖሊስ መምሪያ ይገኛሉ በተመሳሳይ በክፍለ ከተማው ወረዳ አምስት ልዩ ቦታው ጊዮርጊስ ቤተ ክርስቲያን አካባቢ ከህብረተሰቡ በደረሰ ጥቆማ ና በፖሊስ ክትትል በአንድ የሞባይል ጥገና ሱቅ ውስጥ ከተለያዩ ቦታዎች ተሰርቀው የመጡ ከአርባ 0 በላይ የሞባይል ስልኮች ከሁለት ተጠርጣሪዎች ጋር እንደተያዙ የወንጀሉ መርማሪ ዋና ሳጅን ሰሂድ ይመር ገልጸዋል በፍርድ ቤት የብርበራ ትእዛዝ መሰረት ስንበረብር እንዲሁም የተለያዩ ታብሌቶችን ሞባይሎችን በተን ስልኮችን በአጠቃላይ ወደ 44 የሚጠጉ ሞባይሎችን በፍርድ ቤት የመበርበሪያ ትእዛዝ መሰረት ይዘን ተጠርጣሪዎቹን አስረን ምርመራ በማጣራት ላይ እንገኛለን በወንጀል ምክንያት የተገኙ ንብረቶችን እየተቀበሉ የሚገዙ ግለሰቦች የተለያዩ ወንጀሎች እንዲበራከቱ እያደረጉ መሆኑን ተገንዝበው ከድርጊታቸው እንዲታቀቡ ያሳሰበው የአራዳ ክፍለ ከተማ ፖሊስ መምሪያ በተለይም የተሰረቁ ስልኮችን እየገዙ መልሰው በሚሸጡ ግለሰቦች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገልጿል